ብቻችን ወንድ ሚልሻ በሷም ይቀና ነበር ድርጊቷ ሁሉ ፍራት የሚባል ነገር የለም ብቻዬንም ስለሆንኩኝ ካሉት ወንዶች መካከል በጣም ያዙኝ ነበር ኢንስፔክተር ፍቅርተ ትጌ ጻይቱን ደግማለች ማለት ይችላል በቃ ትጌ ጻይቱ ያደረጉት ነገር ሁሉ ለማድረግ ዝግጁ ነን ማለት ነው የአድዋ ድል ከኢትዮጵያ ባለፈ የአፍሪካ ጥቁር ህዝቦች የነጻነት ነጻብራቅ እንደሆነ እስካሁን ድረስ ታሪክ እየዘገበው ይገኛል። ለዚህ ድል ደግሞ ሚስጥሩ የኢትዮጵያ ህዝቦች አንድነት ሲሆን ካጼዎቹ ባሻገር የነ እቴጌ ጣይቱ ስም አብሮ ከጀብዳቸው ጋር ይታወሳል። ፋሺስት ጣሊያን ኢትዮጵያን በቀኝ ግዛት ስር ለመጣል ወረራ በፈጸመ ጊዜ እቴጌ ጣይቱ እንቢ ለሀገሬ በማለት ኢትዮጵያን ላለማስደፈር ኦር እየመሩ እያዋጉና እየተዋጉ በጀግንነት ዓለም ሁሉ የሚዘክረው ታሪክ ሰርተው ክብርና ሉዓላዊነቷ የተከበረች ኢትዮጵያን አስረክበው አርፈዋል። ይህ ታሪክ አሁን አሸባሪው ህውሃት እየፈጸመና ሀገርን ለማፍረስ በሚያደርገው እንቅስቃሴ ከአያቶቻቸው የተረከቧትን ኢትዮጵያ ክብር ላለማስደፈር በቆሙ ጀግኖቿም እየተደገመ ይገኛል። ከጥቅምት 24 ጥቃት ማግስት ጀምሮ ህውሃት በከፈተው ጦርነት በሚገኙ ድሎች ልክ እንደ እቴጌ ጣይቱ ሁሉ የሀገራቸው መነካት ረፍት የነሳቸው ሴት የመከላከያ የልዩ ኃይልና የሚሊሻ አባላት ግንባር ላይ ከጥላት ጋር በመፋለም የሚያኮራ ገድል እያስመዘገቡ መሆኑ ሁሉ የሚያውቀው ያደባባይ ሚስጥር ነው። ዘመቻ ለህብረ ብሔራዊ አንድነት በሚል መርህ በተካሄደው አሸባሪው ህውሃትን የማጥፋት ዘመቻ ላይ በሸዋ ግንባርም በሰሜን ሸዋ ዞን የዘመናችን እቴጌ ገጥማናለች። በዛሬው ዝግጅታችን የእቴጌዋን የግንባር ላይ ተጋርሏን ወደናንተ እናደርሳለን። አብራችሁን ቆዩ። ምክትል ኢንስፔክተር ፍቅርተ ገብረ መላክ እባላለሁ። በሰሜን ሸዋ ዞን በቀይትን ወረዳ ነው የምሰራው። የሥራ ክፍሌ የሰው ኃይል አስተዳደር ተመድቤ ነው። ያው ፖሊስ ለመሆን ያነሳሳይ ነገር ሚሊተሪ ሳይንስ በቃ ከበፊት ጀምሮ ውስጤ ነው ማለት በቃ ፍላጎቴ ነው ማለት ነው። እንደዚህ ሚሊተሪ ቤት በጣም ደስ ይለኛል። ዲሲፕሊኑ፣ ስነ ምግባሩ፣ አጠቃላይ ያለው ነገር፣ አለባበሳቸው፣ ተቋማዊ ፍቅር ያለው ተቋም በመሆኑ ለወደው ፈልጌ በዛ ገባሁኝ ማለት ነው። ከተመለመልኩ በኋላ ከመንዝማማ ወረዳ እንደተመለመልኩኝ በብርሸለቆ ማሰልጠኛ 2002 ዓመተ ምህረት ገብቼ ስልጠናዬን ጨረስኩኝ። አሁንም ተመርቄ ከወጣሁ በኋላ መንዝማማ ነበር ተመድቤ ሰራ የነበረው። የቀበሌ ኦፊሰር ነበርኩኝ ለ6 ዓመት ያክል ሰርቻለሁኝ። እዛ ቀበሌ ላይም ስሰራ ያው ከማህበረሰቡ ጋር ኮሚኒቲ ፖሊሲንግ ስትራቴጂን ተግባራዊ በማድረግ ተሸላሚ ነበርኩኝ ማለት ነው። በክልልም በዞንም በወረዳም ደረጃ ሽልማት አግኝቻለሁኝ። ከዛ ባለፈ 2008 ዓመተ ምህረት በሰንዳፋ ፖሊስ ማሰልጠኛ ኮሌጅ ስልጠና ወስጄ በወንጀል ምርመራ ተመርቄያለሁ። 2010 ተመርቄ ለሁለት ዓመት ከተወሰኑ ወራቶች አሉት። ከተመረቀ በኋላ ያው በጣም ነበር ምደባ ጎንደር ነበር ሰራይ ነበር። ጎንደር መምሪያ ላይ እየሰራው ነበር። ጎንደር ከተማ መምሪያ ላይ በወንጀል ምርመራ ሙያ ማለት ነው። ከዛ ወደ ሰሜን ሸዋ ዞን ፖሊስ በዝውውር መጥቻለሁ። እዚህ መጥቼ ያው በቀይት ነው ወረዳ እየሰራሁ እገኛለሁ ማለት አመራርነት ከተመደበች ቀን ጀምሮ በተለይ የሰው ኃይሉን ከማደራጀት ስልጠና ከመስጠት ተገቢውን የሆነ ፖሊሳዊ ቁመና እንዲኖረው ከማድረግ በጣም ጎበዝና ታታሪ የሆነ ሰራተኛ ናት። የአባላትን ጥቅም ከማስጠበቅ ጋራ ተያይዞ የአባላት በሚመደቡበት ቦታ ላይ ውጤታማ የሆነ የህዝብ አገልግሎት እንዲሰሩ ከማድረግ የተለያዩ ክልልና ዞን የሚያወርዳቸውን መመሪያዎች ሞጁሎችን አባላት እንዲያውቋቸው ከማድረግ ጋራ በጣም ጎበዝ እና ታታሪ ሰራተኛ ናት። ተልኮን ተቀብላ በመፈጸም አቅሟ በጣም የተሻለ ማደግ የምትችል ትልቅ ኃላፊነት ደረጃ ላይ ልትደርስ የምትችል የፖሊስ መኮንን ናት። ያው ከዚህ ካለውና ዘመቻው ጋር ተያይዞ ያሸባሪው የህዋት ቡድን ማለት ያው
ለኛ ነቀርሳን ሆነብን ያው እኔ አስተዋጽኦ የነበረው በጣም ውስጤን ተሰምቶኛል ለምን ግፍ ነበር እየፈጸመ ያለው ማለት ነው ከመጣን ያለፈ ግፍ ከሰብአዊነት የማይጠበቅ የአማራን የመጨረሻ ጣላት አድርጎ ማየት አለ እነሱ ምንድናቸው ህፃናትን መድፈር አረጋውያን መድፈር መግደል ይባስ ብሎ የተለያዩ ተቋማትን ማጥፋት ነበር አላማ አድርጎ እየተንቀሳቀሰ ያለው ማለት ነው ይሄ የሚያሳየው ያው የመጨረሻ ጥግ የጥላቻ ጥግን ያሳያል ማለት ነው በዚህ የተነሳ ውስጤን በጣም ያመኛል ወደ ግዳጁም ሐላፊነትም ግዴታም ስላለብኝ በፍቃደኝነት ሁለት ሶስት ጊዜ አቀርበይ በመጨረሻው ግዳጅ ግን በራሴ ፍላጎት ነው የኩት ማለት ነው እና ያው ጥሪም ተደርጓል በዚህ ጥሪ መሰረት ሄጄ በማጀቴ በነበረው ግንባር ቀደም ሆኜ በሻምበል መሪነት ጸጥታ ኃይሉን አስተባብሬ ያው ጁንታው ጋር ስንዋጋ የቆየንበት ሁኔታ ነው ያለው በጣም በሚገርም ሁኔታ እዛ ቦታ ላይ በመንገኝበት ሆነ በነበርንበት ሰዓት ጣላት ወረዳ ነው ሄድንበት ጣላት ወረዳ እንደመሆኑ መጣን ተሳስበን ተደራጅተን ምሽግ በመቆፈር ምሽግ ይዘን ዳገት ቁልቁለት ፀሐይ ሳንመርጥ ማለት ነው ያው የመጣብን ግፍና በደል በጣም በእብሪትና በድንቁርና እነሱ ስለመጡብን እኛ ተደራጅተን እነሱን ለመደምሰስና ለማጥቃት ያደረግነው ትግል ከፍተኛ ነበር በወቅቱ ድርጊቱ ሁሉ ፍራት የሚባል ነገር የለም ጣላት እዚህ ጋር መጥቶ ከጣላት ጋር ለመተናነቅ እንዴት ይሄ ጣላት አገራችን እኛ በተወለንበት አካባቢ መጥቶ የሚሰራው ስራ ይታወቃል በሴቶች ላይ በህፃናት ላይ በመልክሲዎች ላይ በአባቶች ላይ የሚሰራው ድርጊት ይታወቃል ይሄ ወደ ውስጥ አገብቶ እኔ የሞትኩ ህፃናቶችን ሴቶችን አባትና ነው አዞንቶችን እናኖራለን የሚልሳቤ ነኝ ነበርት ከመጀመሪያ እስከ መጨረሻ አብረን ስለነበር ነው እስከዚህ ድረስ በጸጥታ ኃይሉን በማነሳሳት አይዟቹ ጀብድ ሰርተን ይሄን ጁንታ እስከ መቀሌ ድረስ ገባ በገብተን አንገት አሰብረን ነው ምንገባው እንጂ መፍረክረክ የለም እናም እስኪል የስነልቦናም የማጀገን ስራ ጭምር ሲሰራ ነው ነበር በግዳጅ አፈጻጸማም ቢሆን በተለይ ዛ በነበረው ስምሪት ላይ አንደኛ በአመራርነት የሚኒሻ አባሉን የመጠርነፍ ሁለተኛ ግዳጅ ላይ እንትኖች አሉ የተወሰኑ ከበድ የሚሉ ስራዎች አሉ እነዛን ስራዎች ሃርድሺፖችን መቆቋም በሚቻልበት ሁኔታ ላይ እኛ ስምሪት ሰጥተናል ራብ አለ ጽም አለ ምቾት የሌለው ምኝታ ነው ያለው ድርዱ አለ ጻህም አለ የግር ጉዞ አለ ስለዚህ እነዚህ ሁኔታዎች ተቋቁሞ አጠቃላይ የምታስተባብረው ነው የሚኒሻ አባላት ግዳጆችን የግዳጅ ቀጠናዎችን የግንባር የጦር ቀጠናዎችን ሸፍና በማስተባበር በኩል ተልኮ ተሰጥቷታል ያንንም ተልኮ በተገቢው ሁኔታ የተቀበለችበት ሁኔታ ነው ያለ ሚሊሻን በማደራጀት አቅጣጫ በማስያዝ የጥላትን ቅስቀሳ የመረጃ በመሰብሰብ ከአካባቢው ማህበረሰብ ጋር ዘካለው ማህበረሰብ ጋር በመግባባት የጁንታውን እንቅስቃሴ መረጃ በማቀበል ደረጃ ለኛ የተሻለ እንቅስቃሴ ነበርትና በመታደርገው እንቅስቃሴ ያው የሚሊሻ ባሉን በሻምበል መሪነት በትመራ እቺ ልጅ ትልቅ ደረጃ ታደርሳለች በሚል ተቃለ ወደ 205 የሚሊሻ አባላት ነበርን ከፖሊስ ማበሮች ነበሩ ከዛ ውስጥ ይሄንን በሻምበል መሪነት ስትመራ ነበር በዛ ግንባርና የተሻለ ውጤትም ማግኝተናል በርሴት ልጅ ነች እንደ ሴት ልጅነቷ በጣም ስቲል ሌላውን ተታው ኩላሊቷን ታማ ነበር ኩላሊቷን ታማ ግን ውሃ ብቻ እየጠጣች ብዙ ስራዎችን ወደ አንድ ሻምበል መሪ ነች እንደ ሻምበል መሪነቷ ብዙ ስራዎችን ሰራ ነው የነበረ ሚኒሻውን የማስተባበር ስራ የሰጠ ኃይሉን ጣላት በተኩል ሊመጣ ይችላል ከማህበረሰቡ ጋር የመረጃ ተሰስር በማድረግ ጣላት ሲመጣኝ ሌላው ሰራዊት ከሷ በታች ያለው ሰራዊት ምን ማድረግ እንዳለበት ሌሎች ከዚህ ጋር ተያያዥነት ያላቸውን ነገሮች ስታግዘን ብዙ ስራዎችን ሰራል ነው የነበረች ሴት ስኮነች ድረስ በጣም ነው ማደንቃት ውጊያው በጣም አስቸጋሪ ቦታ ውስጥ በማናውቀው አካባቢ ለዛው አስቸጋሪ የሆነ ጣላት መጥቶብን ውጊያ ገጥመናል በዛን ሂደት ውስጥ ሌሎች ወንዶች የጸጥታ ኃይሎች እንኳን ወደ ኋላ ለማፈሰግ ሙከራ ሲያደርጉ እነሱንም በመመለስ ቀጥታ ሙሉ በሙሉ ግንባሯን ለጣላት ሰጣ እስከ 4 ቀን ድረስ አብረን የተዋጋንበት ሂደት ነው ያለው ከቃራቆሪ ነው መጀመሪያ የገባ ነው ካራቆሪ ቆርሜዳ ሰለሎና ማጀቴ መጨረሻ በማህል ሜዳ በኩል ነው ለአካባቢው ማድስ ስለነበርን ከዚህ ነው ማህበረሰቡ ነበር መረጃ እየሰጠን የነበረው ማለት ነው
እና ያው ጸጉራ ለውጦች መጥቶ እነሱ አብሪ ይልካሉ አስቀድመው ቦታ የሚጠቁም ይልካሉ እነሱ ወዳው እየተከታተሉ ሲሰጡን እኛ ደግሞ ወዳውኑ የማጥቃት ስራ ነው እየሰራን የነበረው ማለት ነው አብዛኛው እነሱ ኃይላቸው ነው ፕሮፖጋንዳ ነው ሌላ ምንም አይደለም ያን ፕሮፖጋንዳ አስቀድመው እንትን ይላሉ ህዝባችን ደግሞ አውቆባቸው ቀድመው የተዘጋጁበት ሁኔታ ነው ያለው በዛ መሰረት ያው ድል ያገኘንበት ሁኔታ ነው ያለው ማለት ነው በመጡበት እግራቸው ሬሳ ነው በቃ መንገዱ ሁሉ ሬሳ ነው የነሱ ማለት ነው መንገዱ መላመዱ አካባቢ መልካ ምድሩ መላመዱ ሌሎች ችግሮች እንዳለ ሆኖ ቢሆንም እንኳን እኔ ፈታኝ የምለው በግሌ የለኝም ከስር የሚነበረው የጸጥታ ኃይል አጠቃላይ በወኔ ነበር ሲንቀሳቀስ የነበረው ቀብረን ነው እንሄዳለን ከዚህ በኋላ የትም አንሄድም ቀብረን መቀበሪያውን የምናደርገው ሸዋ ላይ ነው እያሉ ነበር እንደተባለው የተቀበሩበት ሁኔታ ነው ያለው መንደዱ ላይ ቀር ጭሱ ገደለኝ እንደሚባለው ሆኖ ነው እንጂ መጥፋቱ ድሮም እናቀዋለን ማለት ነው አይደለም ጁንታ ጭራሽ ቢጠፋም እንኳን እኔ ውስጤን አላሳምነው ለምን አሳርፎት ይሄደው በህፃናት ላይ በአረጋውያን ላይ ቀድም እንዳልኩ በርካታ ነገሮች አሳርፏል ያ ጠባሳ መቼም ከውስጤ አይጠፋም ማለት ነው ይሄ ግል ሐሳቤ ሊሆን ይችላል በቃ አረካም በሴትነቴ አንድ ቀንም ፍቃድ ጠይቄ አርፍ ያለቀ እና በሴትነቴ የሚያሳድርብኝ ጫና የለም ማለት ነው በሴትነት ያው ያዝኑ ነበር በጣም የሚያዩኝ ሰዎች ደረታቸውን ጭምር ያገራችንን ባህል ስለሆነ ብቻዬንም ስለሆንኩኝ ካሉት ወንዶች መካከል በጣም ያዝኑ ነበር ደረታቸውን ይመቱ ነበር ያካባቢው ሰው ጁስ ምናምን እየገዙ ያመጡልኝ ነበር ከሩቅ ቦታ በርካታ አንክብካቤ ነበር መንደር ምናምን አለበት ቦታ ላይ እንዳጋጣሚ ከሄድን ከመንደር ምግብ ያመጡልን ነበር እንጀራ በወጥ በቃ ሴት በመሆኗ ለሀገሯ ተቆርቆራ እንደዚህ በመሆኗ አይዞሽ በርቺ ይያሉ ሴቷ ተሰልፋ ጭምር ይያሉ እየተከተሉን ለረጅም ጊዜ አብረውን ወለም ያድሩ ነበር የዛ አካባቢ ማህበረሰብ ማለት ነው ከአብረውን ካሉት ጋር ደግሞ በጣም በቃ ጸጥታ ኃይሉ በጉጉት ነበር በቃ ያገዙኝ እየደገፉኝ የነበረው አይዞሽ በርቺ በቃ ደስ በጣም ሞራል ሆኛቸው ነበር የቆየሁት ማለት ነው በሴትነት አቅማ ጀግና ናት የሴት ወንድ ናት ይያሉ በጣም ያገዙኝ ነበር እና በጣም ደስ የሚል ጊዜ ነበር ያሳለፍነው ቦታ ላይ ሄደን ከ20 ቀን በላይ ነው የቆየነው ያን ስምሪት እንሰራ አብራከኛው ጋር ግዳጅ ላይ ፀሐይ ላይ ቀን ለይት ላይ ውርጭ ላይ በማደር አብራከኛው ጋር ካምፕስት በመተኛትና በመንቀሳቀስ ቦታ በሚያዝ ደረጃ የተሻለ አስተዋጽኦ ነበራትና እውነት ለመናገር ለነበረው ሚሊሻ አባላችንም ጭምር ትልቅ አቅም ሆናለች ሚሊሾቻችን ወንድ ሚሊሻ በሷ የሚቀና ነበር ካንዳንድ ወንድ የምትበልጥ ከወንድ የምትበልጥ ጀግና ጀግኒት እስከምትባል ድረስ እዛ ቦታ ላይ ሚሊሻ አባሎቻችንን በመነቃነቅና በማበረታታት ወደ ስራ ማስገባት አድርጃችሁ እንድትሳተፉ በማድረግ ስታግዘ ነበረች አኑ ልዩ ኃይሉ ምን ተመከላከው ተጎናችን አብሮ በየመንገለ ንጋኛና በጣም አይዞሽ በርቺ አይዞሽ እንዴ አይነት ጀግና ነው ምን ፈልገው እንዴ አይነት ቁራጥ ወንድ በጣም ተደነሰው ይያለ ብዙን ጊዜ እኛ ራሱ ለሷ አቅምና ጉልበት እንድንሆናት እንድንመቻት ብዙን ጊዜ ጓደች መክሮ ነበርና እኛም በርግጥ አላሳፈርናትም እሷም በእኛ አላፈረችም በቂ አኩሪት ገድ ነው ፈጽርታ የሚያጣች ከሷ የተማርኩት እኔ ቁራጥ ወስተኝነትን በጣም ትልቅ ጀግነት መስራት እንዳለብኝ ወን ይሰንቀ ተነስተህ በቁራጥ ነው ከተነሳህ ድልን እንደምትፈጽምና ጣላት የጣላት ይብላነት ሁሉም እንደምታተርፈው ተመረ ይመጣቻለና ቁራጥ በጣም ጀግነትን ለህዝብ አለንታነትን ትሁትን ነትን ማስብ ይመጣቻለ ተመረ ይመጣቻለ በርግጥ ነትጌጣይቱ በጣም ታሪክ ያላች ሰው ናሽኛ በታክም ማቃቸው ኢንስፔክተር ፍቅርተን ግን በአካል አይቻታለሁ በአካልም አብራ መሪ አድርጋናት ሄደናል የተሻለ ከነሱን ታሪክ የምትደግም ሆና የያቀ ታሪክ ምትሰራ እንጂ ተነሱ ታሪክ ያነሰ ተግባርና ስራም ለሌላት አይቻለሁ በጣም ለሁላችንም እና ለኢትዮጵያ ወጣቶችና ህዝቦችም ወጣቱን ሴቶችም
ትልቅ የታሪክ ተመክሮ ያላት የሷን ገድልና የሷን ታሪክ ሊፈጽሙ የሚችሉ እናት አሳ ቢን ትምርት ቢወስኑ ይለማስበው ኢንስፔክተር ፍቅርተ የቴጌ ጻይቱን እንደግማለሽ ማለት ይችላል። ይሄን ካለው የፖሊስና የሚሊሻ ባላችን ውስጥ ብቻኛ ሴት ዘማች ሷነች። ያም ደግሞ ፍላጎት በራሷ ፍላጎት ያለማንም ተዛዝ ያለማንም ቀስቀሽነት በራሷ ስሜት ነው ጦሩን ስትመራ የነበረውና ይሄ በርግጥ ምናልባት ሴት አባሎችን ምናየው ልዩ ኃይልና መከራከያ ላይ ነው። እስካሁን ባለው እንቅስቃሴ በዞናችን ደረጃም እንደ ክልልም ከሚሊሻና ከፖሊስ የሴት ተሳትፎ አነስተኛ ነው ያና ክልል አይደለም። በእኛ ዞን ደግሞ ብቻኛ ነች በያስባለኝና ነገ ደግሞ ብዙ ቴጊዎችን ወይም ብዙ ፍቅርተዎችን ኢንስፔክተር ፍቅርተዎችን ማብዛት እንችላለን በያስባለኝና የሷራ ለቀጣይ ካጎላኑ ካወጣኑ የሷን ጀግንነት ምንናገር ከሆነ ሌላም ጀግና ማፍራት እንችላለን ለስራችንም ደግዘን እንችላለን በያስባለኝ። ትኬት አይቶ እንዴት እየዘመቱ እንደነበረ ያው ታሪክ አለ ማለት ነው። እነሱ ጋር መድረስ ባንችል እንኳን በአቅማችን መስዋዕት ያለ መስዋዕትነት ያለ ድል መስዋዕትነት ያለ መስዋዕትነት ድል እንደማይገኝ ሁሉ ያው ተስፋም ኖሮህ ነው የምትሄደው። ስትሄድም ጭምር ፍላጎቱ ኖሮህ ካለ ውስጥህ ተሰምቶ ከሄድህ ተገፍተህ የምትሄደውና በራስህ አስበህ ተነሳሽነት የምትሄደው አንድ አይሆንም እና ያው በድል መለሳለሁ ብዬ ስላሰብኩኝ በድል ተመልሰናል ማለት ነው። እና እነሱም የበፊት ታሪካችን ስለሆነ ትጌ ጣይቱን በእነሱ እንደርሳለን እንኳን ባንል የነሱን አርያ ተከትለን መድረስ ያለብን አላማ ላይ እንደርሳለን የሚል ሐሳብ አለኝ። አጠቃላይ ለሴቶች ማለት ነው። ሌሎቻችን ሴቶች ምንም ስለማያንሰን በቃ ትጌ ጣይቱ ያደረጉትን ነገር ሁሉ ለማድረግ ዝግጁ ነን ማለት ይቻላል። ምንም የሚያንሰን ነገር የለም። ቆራጥ መሆኑ መከላከያ ሰራዊት ሳይ ቆራጥ የሆኑ ልዩ ኃይሎች ሴቶች ላይ ሳይ ሴቶች ላይ ሁሉ ግዜ ደስ ይለኛ። በቃ ሴት የሆነ ነገር አድርጋ ሲሉኝ የውስጤ ነው በቃ የሚደስተው ማለት ነውና ቀድሞም ቆራጥ የሆኑ በርካቶች አሉ። ደሞ እንደዚህ ሁሉም አንድ አይሆንምና ወደ ኋላ ያለን ሴቶችም ካለን ከዚህ በኋላ ይሄ ወቅት መጥፎ ወቅት አስተምሮናል አሳይቶናል። ከዚህ በኋላ በቁርጠኝነት ለዓላማችን ጻንታን መገኘት መቻል አለብን። ሴቶች ግን ሁሉ ነገር መሆን እንደሚችሉ ወንዶች ማወቅ አለባቸው የሚል መልእክት ማስተላለፍ እችላለሁ። ለምን ወንዶች የሚያደርጉት ነገር ሁሉ ሴት ማድረግ ትችላለች። በቃ ምንም የሚጎርለን ነገር የለም የቁርጠኝነት ችግር ካልሆነ መስተቀር ማለት ነው። ወንዶች የሚያደርጉት ነገር ሁሉ እናደርጋለን ማድረግም እንችላለን አድርገናልም ማለት ነው። እያንዳንዷ ነገር ወስነን ከተነሳን ውስጣችንን አሳምነን ከተነሳን ከወንዶች የምናንስበት ነገር የለም። ወንዶችም ደግሞ እንደዚህ ኋላ የበፊቱን አስተሳሰብ የያዛችሁ ወንዶች ካላችሁ ያው እንድታግዙን የሚል መልእክት ማስተላለፍ ፈልጋለሁ። በማንኛውም የሥራ መስክ ከህብረተሰቡ ዘንድ ሴቶችን ከማጀት ሥራ ውጭ የማሳተፍ ትኩረት ብዙም አይደለም። እናም እንደ ምክትል ኢንስፔክተር ፍቅርተ የመሳሰሉትን ጀግኖችና የሥራ ሰዎችን በአርአያነት በማስቀመጥ የህብረተሰቡን የተሳሳተ አመለካከትን ማስወገድ ይገባል። በፖሊስና መከላከያ ውስጥም ሆነ በሌላ የሥራ መስክ ሴቶች የሚያደርጉትን ውጤታማ የሥራ እንቅስቃሴን መደገፍና ማበረታታት የህብረተሰቡና በተለይም ጉዳዩ የሚመለከታቸው አካላት የተሰጠ የቤት ሥራ ይሆናል። በእኛ በኩል ዝግጅታችንን በዚሁ እንጨርሳለን። ቸር እንሰንብት።